ሳቸውን በራሳቸው ያስተዳድሩ መከላከያ ሰላም ያስከብር ሲረጋጋና ጊዜው ሲፈቅድ ደግሞ ህዝቡ ዓለም አቀፍ ታዛቢ ባለበት የትግራይ የአማራ ክልል ታዛቢዎች ባሉበት ሪፍረንደም ያድርግ በዚያ መንገድ ብንቋጨው አማራም እፎይ ብሎ ይኖራል ትግራይም እፎይ ብሎ ይኖራል በዚህ እንፍታው ብለን ከመጀመሪያው ቀን መጀመሪያ ቀን ብላችሁ መቀደኛ ይዘን በማግስቱ ነው ነው ውይይት አለ ዶክመንቱ አልግባባ ብንል ኮሚቴ አዋቅርንና ወልቃይትና ላክን ሂዱ ህዝቡን አዋይውላን ህዝብ አዋይቶ መጥቶ ትክክል ነው መፍትሄው ህዝቡ ይፈልገው ሰላማዊ በሆነ መንገድ መብት ተረጋግጦለት ወስኖ ራሱን በራሱ ማስተዳደር ነው ምላሽ አመጣ እኔ አሁንም ያለኝ ሀሳብና ምክር ተስማምተን ብኖር ይሻላል እንኳን ወልቃይት ላይ ጎንደርም ቢሆን ባህር ዳርም ቢሆን ፊቼም ቢሆን አዳማም ቢሆን ጅማም ቢሆን ለሁላችን ይበቃናል ቦታዋ አንሶናል የምንባላው በስምምነትና በህዝብ ውሳኔ ይሁን ነው ህዝብ አይወስንም አብይ ነው የሚወስነው የሚሉ ሰዎች አሉ እኔ ስልጣን የለኝም አጋጣሚ የኢትዮጵያ ህገ መንግስት የፈለኩትን አንስቼ ሌላው ጋር እንሰጥ አልፈቀደልኝም ቤንሻንጉል እንደዚህ አይነት ጉዳይ አለ ጋምቤላ ለዚህ አይነት ጉዳይ አለ ምክንያቱም በአንድ በኩል ዘር በሌላ በኩል መሬት ሁለት ከባድ ጉዳዮች ሲተሳሰሩ ሰዎች የመስፋት ፍላጎት ያሜ የነበረ የአባቴ ርስት ነበር የማለት ጉዳይ ስላለ የሚያስማማ አይደለም በየቦታው በነገራችን ላይ ከክልል ክልል ሲሆን ነው እንጂ ጉዳይ የምናደርገው በእያንዳንዱ ክልልም ጉዳይ አለ ለምሳሌ የጅማ ከተማ ከተማው ራሱ የራሱ መስተዳደር አለው የጅማ ዞን ደግሞ የራሱ መስተዳደር አለው የጅማ ዞን የሚፈልገው ከተማ የሚፈልገው ከዞኑ ትንሽ ሰፋ ሰፋ ማለት ነው ዞን ደግሞ አትጠጋኝ ነው የሚለው በእያንዳንዱ ዞን ብትሄዱ ይሄ ችግር አለ ከተማ ልስፋ ይላል ዞን አይቻልም ይላል አንድም ቦታ እርካታ ያለበት አትሰሙም ለምሳሌ መጨረሻ ላይ ሁለት ሰዎች ተናገሩ እህቴና ወጣት ወንድሜ ከዛ ጋር አለ አለሱ መቼም የእኛን ዞን የጎንደርን ነገር በሰላም አታሙንም ሰርተናል ግን የስራጥነትን ጉዳይ እንደ ሌላ ዞን እንዳታስቡ በተለየ መንገድ አቅዳችሁ ካልመጣችሁ በስተቀበ የእኛ ጉዳይ ከፋ ነው አለ እውነቱን ነው እሱ የሚያውቀው ወጣቶች ስራቶ ሲቸገሩ ነው ከሱ ተቀብላ ደግሞ እህቴ የዋግ ነገር እንደ ሌላው ዝን አደለም ማለች እውነት ዋነው እሷም ችግሯን ነው ሁለቱም ጋ ያለው ስተት ምንድን ነው ሌላው ጋ ያለውን ችግር ማየት አለመቻላቸው እኛ ጋ ይሄ ችግር አለ ፍትሁልን ትክክል ነው ከሁሉ የባሰ የኛ ነው ሲሉ ግን ያኛውም ጋር ብትሄዱ ይህን ነገር ትንሽ በሰከነ መንገድ አንድ መሆናችንን ኢትዮጵያዊ መሆናችንን በማያሳጣ መንገድ መሄድ ያስፈልጋል እናንተ ሁላችሁ የተናገራችሁ ሰዎች በጣም አስተዋይ ሰዎች ናቸው። ያለንበት ችግር ፈተና ይገባችኋል እያንዳንዱ ቀበሌን ብንሄድ አብዛኛው የአማራ ህዝብ እንደዚሁ ነው የሚያስበው ይሄ የምናስበውን ነገር እንኑረው ይሄ ምን ምንወደውን ሰላም እንኑረው ምንፈልገው ልማት እንኑረው ያን ካደረግን እናልፈዋለን በእኛም ወገን በጣም ብዙ ችግር ነው ያለው አባቴ ምርር ብሏቸው በጦርነት በመጣችሁ ያሉት ነገር ቀላል ሀሳብ አይደለም በውስጡ ትልቅ መልእክት አለው በተደጋጋሚ ብየዋለሁ ኦሮሞ ኦሮሞ የሚሉ ሰዎች አማራ አማራ የሚሉ ሰዎች እመኑኝ ከፈለጋችሁ ፈትሹ አንዲት ኤሌመንተሪ ስኩል ለሰፈራቸው ይሰሩ አይደሉም ዛሬ አይደለም ስልጣን ኖሯቸው ዛሬ አይደለም በሰላሙ ጊዜ አንድ ቀን አስበው አያውቁም ችግር ሲመጣ ነው ያስም የሚነሳው ሁሉም ሰው ነው ሁሉም ኢትዮጵያዊ ነው በጋራ ነው የሚለው ቦታ የለውም በዚህ ዘመን በሃይማኖት ውስጥ በዘር ውስጥ የተደበቀ ፖለቲካ ካልሆነ በስተቀረ እኛ የምናስበው አቃፊው ሁሉን ይዞ የሚሄደው ፖለቲካ ኮንስቲቱንሲ የለውም ረጂ የለውም መልካም አስተዳደርና ሌብነትን ከማሳሴ በፊት ፓርቲ በሚመለከት ፓርቲ የጠራ ከሆነ የጠራ አመለካከት ካለው አንድ ከሆነ ሀሳቡ ብዙ ጉዳይ ይፈታል ለዚያ ነው ሁሌ ስልጠና ሁሌ ውይይት የምናደርግበት ምክንያት በማስተማር ከተፈታ በሚል ነው ሰዎች ወደ ፓርቲ የሚጠጉት ወደ እምነት የሚጠጉት ወደ ዘር የሚጠጉት ለጥቅም ስለሆነ ጥቅማቸው የማይከበር ከመሰላቸው እንደ ጅብ የቆሰለውን የራሳቸውን ገላ ይበሉታል ጥቅም ነው በተደጋጋሚ ነግሬያችኋለሁ አሁንም እኔ በኩራት ነግራችኋለሁ ከኢትዮጵያ እኔ አንድ ብር አልሰርቅም አቋዋለሁ እሱ አልሰርቅም የለሁበትም ሌላውም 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 ሰው እንደዛ መሆን አለበት መስረቅ የለብንም የሚሰረቅ ሀገር አይደለም ከማን ይሰረቃል ይህንን እንደ ሞኝነት እንዳለማወቅ የሚያስቡ ሰዎች አሉ አሉ የውስጣችን ባለሀብቶች ውጭ ካሉት ባለሀብት ጋር ሆነው ያምሱናል ታስታውሱ ከሆነ አመት ገደማ ነው ሌብነትን እንታገል ብለን ኮሚቴ ያል ነው ከዛ በኋላ እኮ እሳት ነው የሆነው እሳት ሌብነት ማለት አካውንት ሊበረበር ነው መሬት ሊበረበር ነው በሚስት በልጅ በአጎት ሊበረበር ነው ይሄ ደግሞ ብዙ ሰው ይነካል ከዚህ ሳነጣ ጦርነቱ ቀጠለ እስካሁን እንደምታየት ነው እኛም ብዙ ሞከርን ብዙ ያዝን ብዙ አሰርን አልጨረስ ነውም። አሁን ቴድሮስ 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 ይባላል በፎቶ ጎንደር ብትሄዱ በጣም ብዙ መኪና ላይ ፎቶ አለ ማን ገደለው ምን እንግሊዝ መቼም አማርኛ ይናገር መቼ እንግሊዝ እንዲበርብሮ ቤቱ አያቅ ይህዋብ ዛሬ እንኳን ሽፍታ መያዝ ተቸግረን የለ እንዴ ህዝቡ እየደበቀ ቴድሮስን ወገኑ ቤተሰቡ ቢደብቀው ኖሮ እንዴት አድጎ እንግሊዝ ያገኘው ነበር ማን ገደለው አሁን ከሞተ በኋላ ዝም ብለን ብንል ዋጋ የለውም እያለ ምን ረዳ ነው ምን አደረግን ከእሱ ጋር ቆመን ሲሞትስ እንዴት ሞተ አሁን ሚሊክ ሚሊክ ይባላል በታሪክ እንደምታውቁት አጼ ሚሊክ ሞተው ሰባት አመት እኮ ህዝቡ ያቅም ባዝማሪ ነው የጠፉ ምናም የሚባል እንጂ ህዝቡ ያቅም አልተነገረውም ዛሬ እኛ ንጉሥ ሰባት አመት ሙሉ ሞተው እንዴት ተደበቀ ሰባት ቀን እኳ አደለም ሰባት ዓመት በጣም ረዥም ጊዜ ነው አሁን ካለፈ በኋላ የምናደርገው ዋጋ የለውም ያን ያብረን ቆመን ረድተን ጊዜያቸው ካለፈ በኋላ አለፈ ተመልሰው ምንም ማረጋ አይችሉም ታሪክ ነው በአማራ ክልል ከዚህ ቀደም አንስቸዋል በአማራ ታሪክ አጼ ቴድሮስም አጼ ሚሊክም ያረጋን ያክል የህዝብ ቁጥር ያለው አማራ መርተው አያቁም አሁን ያለው አማራ እኮ በብዙ ጥፍ ትልቅ ነው ያኔ ከነበረው ኢትዮጵያ ይበልጣል ሀብቱም ትምህርቱም ብዛቱም ዛሬ ይበልጣል ባነሰ ህዝብና ሀብት የተሰራውን ገድል እያነሳን በበዛው ህዝብና እውቀትና ሀብት ምንም ነገር ማንሰራ ከሆነ ምን ዋጋ አለ ያ ገድል የሚነሳው የተሻለ የምንሰራበት ከሆነ ነው ዛሬ እንዲሁ ከሆነ ዋጋ የለውም ይህንን ቅድም በተነሳው አግባብ በእኛ ውስጥ በሺ የሚቆጠር ሰው እያወረድን እያባረርን እየሞከርን ያለ ነው እናንተም ግን እርዱን ምክንያቱም ነፃነትን ለነፃነት መታገልና ነፃነትን ማስተዳደር ለየቅል ነው የኢትዮጵያ ህዝብ ጥቃት አይወድም የትኛውም ሰፈር ያለው ሰው ጥቃት ስለማይወድ በእንጉርጉሮ በዘፈን በግጥም ይቆጣል ይሞታል ለነፃ ለመሆን ነፃ ከሆነ በኋላ ግን የያዘውን ወረዳ የያዘውን ዞን አክብሮ አያስተዳድርም ለዲሞክራሲ ይታገላል አፋኝ ይሆናል ሌብነት አለብሎ ይታገላል አንደኛ ሌባ ይሆናል ነፃ ከሆነ በኋላ ማስተዳደር ይቸገራል አሁን የአማራን ክልል ብቻ ሳይሆን ሌላም ቦታ ያሉ ረባሾች እንኳን ስልጣን ይዘው ስልጣን ሳይዙ የሚያግቱ ስልጣን ሳይዙ የሚዘርፉ ስልጣን ሳይዙ ሰላሳ ሚሊዮን በአካውንታቸው ያለ ሰዎች ሀብት ላይ ቢቀመጡ ምንድን ነው የሚያደርጉት እና ፖለቲካችን በጣም ብዙ ችግር ያለበት ነው እኛ ያለመለወጥ እየተጋን ነው ካገዛችሁን መፍትሄ ያገኛል የወሰና የገ መንግስት ጉዳይም በውይይት ካደረግ ነው መፍትሄ ያገኛል መፍትሄው ግን በውይይት መሆን አለበት በንግግር መሆን አለበት የሚለውን ሁላችንም ብናስብ ብንቀበል ብናምን መልካም ነው መፈናቀል በሚመለከት ብዙዎቻችሁ አንስታችኋል መፈናቀል ተገቢ ያደለም ሰዎች ከመቀቀያቸው ቤታቸው ወጥተው በካምፕ እየኖሩ ለማኝ መሆን የለባቸውም። ወለጋ ውስጥ የተፈናቀሉ በጣም ሰፊ ሰዎች አሉ ነገር ግን በቅርቡ በስራ አስፈጻሚ እስቲ ከኦሮሚያ የተፈናቀሉ ሰዎች ቤታቸውን ሰፈራቸው ለዩና ይመለሱ የኦሮሚያ ክልልም ፌዴራልን ባለው አቅም ደግፎ ይቋቋሙ አሁን ወንድሜ እንዳነሳው ኮሚቴ አዋቅረው ሄደው አይተው ህዝቡ ምን ፍላጎት ፍላጎታለን ይምጡ አለ አምጡ ተባሉ ሊያመጡ ሄደው እነዛ ካምፕ ውስጥ ያሉ ሰዎች ለፖለቲካ ንግድ የሚጠቀሙባቸው ሰዎች ከለከሏቸው ይሄ እውነት ነው ካምፕ የተቀመጠው ጎጃምም ሰሜን ሸዋም ያለው ሰው ይመለስ ይመለስ ማለት አልጋ ባልጋ ማለት አደለም ከህዝቡ ከወንድሞቹ ጋር ያለውን ችግር ተጋፍጦ ይኑር መፍትሄው ብቻ ነው የትግራይም አማራ ይመለስ የአማራውም ኦሮሚያ ይመለስ የኦሮሚያውም ከመጣበት ይመለስ ባለበት ይኑር በቂ ቦታ ስላለን ቦታ እንሶን ሰርተናል ለምንባላው እኛ ወደ ስልጣን ስንመጣ ኢትዮጵያ የምታርሰው መሬት አጠቃላይ 15 ነጥ 9 አካባቢ ሚሊዮን ሄክታር ነበረ ዛሬ 23 ሚሊዮን ደርሰን ገና በጣም ብዙ ያልተነካ ቦታል ብንሠራ ብንሰራ የሚተርፍ ሀብት አለ አንሰውን አይደለም በዚህ አግባብ ይታይ ያሉ ባልታው ምናምኑ ትንሽ እያራራቀን እንዳሄድ ስለሰጋው ነው ሃይማኖትን በሚመለከት ብዙ የሃይማኖት አባቶች እዚህ አሉ እኔ 0.1% ሙስሊምን ኦርቶዶክስን ፕሮቴስታንትን ካቶሊክን በመንግስት ፖሊሲ በመንግስት እውቅና በመንግስት እቅድ 0.1% እንኳን መጉዳት ለመጉዳት አስበናል በዬ ለደቂቃ አይጸጽተኝም። ለምሳሌ ኦርቶዶክስን ብንወስድ ከእኔ በላይ ኦርቶዶክስን ያከበረ ያስታረቀ ካርታ ይሰጠ የለም የለም የኦርቶዶክስ አባቶች ብዙ ቀልቤ ለማገዝ ሞክሬ ያለ እዛ ውስጥ ፖለቲካ ዘር ሲቀላቀል ደግሞ የሚያጠፋው ጥፋት አለ እሱን ትልቅ ተቋም ናት በውስጧ በጣም ብዙ ሰዎች አሉ የሚያውቁ ሰዎች አሉ ፈትሸው ሃይማኖት የሚያስደፍረውን አትንካ ፖለቲከኛውን ደግሞ እረፍ ከፈለክ እዛው ሂድ ብሎ መለየት ያስፈልጋል ይሄ የኦርቶዶክስ ጉዳይ ነው ኦርቶዶክስን መንካት ኦርቶዶክስን መጉዳት የሚያስብ መንግስት ካለ ግን መንግስት መሆን አይችልም ግማሽ አካሉን ጎርቶ ራሱን በጥብጦ ራሱን ረብሾ ልማት የሚያስብ መንግስት አይኖርም በሙስሊሙም እንደዛ ነው በጴንጤውም እንደዛ ነው ብዙ አጭበርባሪ ጴንጤ አለ ብዙ አጭበርባሪ ሙስሊም አለ ብዙ አጭበርባሪ ኦርቶዶክስ አለ ሰው ስለሆነ ነው ያ መሸፈኛ መደበቂያው ነው ሰውየው ግን የራሱ ባህሪ ስለሆነ ያ ባህሪውን ይዞ እነዚያን ጠቃሚ ተቋማት ያቆሽሻል እሱን ለይቶ ማስተካከል የሃይማኖት አባቶች ጉዳይ ይሆናል በዚህ ጉዳይ ብዙ የሚያውቁ የተመራመሩ ጥበበኛ ሰዎች በውስጣቸው ስላሉ መፈተሽ አይቸገሩም አይቸገሩም እና ሃይማኖት በሚመለከት ኦርቶዶክስ ከዚህ ቀደም ብየዋሉ አሁን ደግሞ አሉ ለኢትዮጵያ ጌጥ ናት ውበት ናት ምንም የሚያጎደለችው ነገር የለም። እስላም ጌጥ ነው ውበት ነው ተከባብረው ያላቸውን ነገር እያወጡ ቢሄዱ ኢትዮጵያን ሞር ውብ ያደርጓታል እንጂ በደል የለውም ጥፋት የለውም እዚህም እዚያም የሚያስደንቁ አባቶች አሉ የሚጸልዩ ስጋቸውን የሚቀጡ ለእውነት የቆሙ ሰዎች አሉ እዚህም እዚያም የሚቀጥፉ ሰዎች አሉ በፊት ህግ እያወጣ ነው ህግ እናወጣለን እና መንግስት ተለያይተው ስራቸውን ይሰራሉ በቅርቡ ህጉ እንደሚጸቅ ተስፋ ይደረጋል ያኔ ሁሉም በህግ ይሰራል አሁን ተቀላቅሏል ያልተቀላቀለ ጉድ የለም እንደዛ አይቻልም በእስላም ውስጥ ሆኖ በእስላም ተቋም ውስጥ ሆኖ ፖለቲካ ማራመድ ትክክል አይደለም ያ ግለሰብ ፖለቲካ ካሰበ ችግር የለበትም እምነቱም በግል እየተከተለ ፖለቲካውን ደግሞ ከፓርቲ ጋር ማራመድ ይችላል እንዲያ ካልሆነ በስተቀረ ይበልጥ ጥፋት ስለሚያመጣ እኛም በዚህ አግባብ ብናየው መንግስትም እንደ መንግስት እንዲሰራ ብንፈቅድ ለሁላችን ይጠቅማል መሰረተ ልማት በሚመለከት እውነት ነው ገና በጣም ብዙ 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 ነገር ይቀራል ዋግን የሚጄ ነበር እህቴ እንዳለችው ነው የሚገርም ታሪክ አለ ጀግኖች አሉ ግን ያሳዝናል አልተሰራም ስራ እሷ አዘነጋቸው እንጂ እኔ ሲሄድ መብራት የለንም ጭለማንን ብለው ከሌላ ክልል ነው ጀኔተር ጭኜ የወሰድኩላቸው ለስድስት ወር ስምንት ወር ዓመት አላቅም መብራት የገባው ከሌላ ቦታ ነው። እሱ ረስተዋለች እሷ መንገድ ነው የምትጠይቀው ግን ትክክለኛ ጥያቄ ነው ዋግም ጎንደርም እውነት ነው ችግር አለ ባህር ዳርም ችግር አለ ዘንባባውን አትመልከቱ ገባ ገባ ስትሉ ባህር ዳርም በጣም ብዙ ችግር አለ እዚህ አዲስ አበባ ያለው ደህነት ደህነት እንዳይመስላችሁ ደህነት በጣም በጣም የተንሰራፋበት ሀገር ነው ያ ሳይ በቃን ደግሞ ትንሽ የነቃን ትንሽ የተማርን ትንሽ ገንዘብ ያየን ደግሞ ሰርቀን መደበቁን እንጂ መልሰን ልማትም ወደ ህዝብ አንወስድም በዚህ ምክንያት ሰዎች ይቸገራሉ ይህን እጠበቀ ሆኖ እኔ አማራ ክልል መጀመሪያ ሲሄድ በኋላም ስወያይ የተነሳው ጥያቄ ይልማት ጥያቄ ነው አንዳንዱ በጣም በጣም ትክክለኛ ጥያቄ አንዳንዱ ደግሞ ለማደግ ካለ ፍላጎት ጋር የሚያያዝ ጥያቄ ለምሳሌ ኢንዱስትሪያል ፓርክ አራት ኢንዱስትሪያል ፓርክ ያለው ክልል አማራ ክልል ብቻ ነው አንድም ክልል አራት ኢንዱስትሪያል ፓርክ የለው አግሮ ሲጨመር አምስት ማንም የአማራ ክልል ተወካይ ግን ኢንዱስትሪያል ፓርክ እንኳን እኛ ሻል አይልም አምጣ ነው መንገድ ባለፈው አንስቼ ያለው ሺህ ምናምን ኪሎ ሜትር ነው የጀመር ነው ሁሉ አላለቀም የጀመር ነው ብዙዎቹ አልቀዋል ግን የነበርንበትን ጦርነት አትዘንጉት ኮሮና አትዘንጉት አሁን ያለውን መተራመስ አትዘንጉት ይህ ሁሉ ገንዘብ ስለሚወስድ ጊዜ ስለሚወስድ መተን መንገድ የምናይበትን ጊዜ ስለምንዋጋበት የሚበላሹ ጉዳዮች ይኖራሉ ሚቀሩ ጉዳዮች ይኖራሉ ለነገሩ ሰርተንስ መቼ መቼ ታየ ብላችሁ ነው ጎርጎራ እኮ ኢትዮጵያ ውስጥ የለም ጎርጎራ እኮ ራሱ ፋሲል ነው መቼም ልጆቻችሁ እንደሚናገሩ አቃሉ ጎርጎራ ፋሲል ሆኖ ሲሰራ ምን ዋጋ አለው ጎንደር ኮን የተሰራው ያለው ኦሮሞ አይደለም ጎንደር ኮን የተሰራው የሚል ሹክቻ ሲመጣ ባለስልጣናት የሚሰራውን ሰው እየጠሩ ማራከስ ሲጀምሩ ገንዘብ ስላጣን ይሄ ነገር ችግር እንዳያመጣብን ብለን ራሱን ለምነን የጎንደርን ሪፕሊካ የሚመስለውን ነገር ባህር ዳር ላይ ስራ ነው ምክንያቱም ጎንደርና ባህር ዳር አንድና ያው ናቸው ምንድነት የለውም አሁን ጎርጎራ እንዳያልቅ እየያዘ ያለው ማን ከጎርጎራ በላይ በጀት የተሰጠው አቴንሽን የተሰጠው እኮ የለም ማነው ነው እቃ ከፖርት እንዳሄድ እየከለከለ ያለ ያለቀ ስራ ሳይመረቅ ቆሞ ያለው ያ ጎርጎራን ብዙ ደክመንበት ስለሆነ የተሰራው አስራ አምስት ጊዜ እጃይቸዋለሁ ኔ እንዲያልቅ ስለምፈልግ ማንም ሰው ጎርጎራ ሄዶ ጣናን አይቶ ያ ምድር አይቶ ዓለም አድነቅ አይችልም አስደማሚ ቦታ ነው ግን እናንተ ካላከበራችሁት እናንተ ካላደነቃችሁት ቱሪስት አይመጣላችሁም ፋሲል እንዴት ቀረ አለች እህቴ ፋሲል እኮ እኔ ጎንደር መጣው ካብኔ ጋር ና የጎንደር ሽማግሌዎች እራት ጋበዙኝ ንተ እያለ ፋሲል ፈረሰ እኮ ምን ትጠብቃለህ አሉኝ ሽማግሌዎች ጠይቀዋል ብዬ መጥቼ ተመካክረን መጽሐፍ ሽጬ የመጽሐፉን ሽያጭ ፋሲል ይገንባበት ብዬ ለፕሬዚዳንቱ በሚዲያ አለም እያየ አስረክቤ ትንሽ ዘጌት ሲልብኝ ፈራሁና ሌላ ገንዘብ ፈልጌ ኮንትራክተር ስጄ ራሴ ሄጄ አይቼ አስጀመርኩ ኮንትራክተር ከገባ በኋላ ሊያቆሽሹብን ነው ሊያበላሹብን ነው ሊያጠፉብን ነው ብለው ተናገሩ ሰበኩ አይሰራም ብለው አስቆሙት ይኸው ወርቁ እኳ አለ እኔ መቼም በግድ መጥቼ ፋሲል አስገድጄ አልሰራም ጠየቃችሁኝ ለስራ ብዬ መጣው አይቻልም አላችሁኝ እሺ ብዬ ቁጭ አልኩ የሚሊክን ቤተ መንግስት ካደስን ያስላሴን ካደስን የፋሲል የማይታደስበት ምንም ምክንያት የለም የአባቱን እኮ ሰራንለት ጎርጎራ እኮ ፋሲል ነው ምክንያት የለንም የማይሰራበት እንጂ እኛ ብለን አይደለም ገንዘብ እኮ የግል ነው መጽሐፉ እኮ የግል ገንዘብ ነው ግን ይገባዋል ፋሲል ጎንደርም ይገባዋል እና በእኛም ቦታ ሆናችሁ ውታየው ጥሩ ነው እና ልማት ቴሌኮሚኒኬሽን በእርግጠኝነት ምነግራችሁ በእርግጠኝነት ከመቶ ያላነሱ ቀበሌዎች ኔትወርክ ገብቶላቸዋል ከአራት መቶ በላይ ኪሎ ሜትር በላይ ፋይበር ተዘግቷል አማራ ክልል አዲስ ዛሬ 16.5 ሚሊዮን ሰው በአማራ ክልል ሞባይል አለው ብዙን የሰራ ነው ይበቃል አይበቃም ገና ብዙ ስራ ይጠበቅብናል ምንም የተውነው ጉዳይ ግን አይደለም መብራት መቶ 31 ቀበሌ አግኝቷል ባለፉት አምስት ዓመታት ድሮ መብራት አይተው አካባቢ ማለት ነው ይቆራረጣል ሽቦ ተቆርጦ ይሸጣል ጠዋት መቶ ከሳት ይጠፋል እውነት ነው ስሁሉ ደባው ሴራው እውነት ነው በፓርክ በመንገድ በቱሪዝም ጉዳይ የላሊበላ የፋሲል የጎርጎራ አሁን ደሞ የሃይቅ አማራ ክልል በጣም ብዙ ታሪክ ማንም ሰው እንኳን ሌላው ሰው ራሱ አማራ ነኝ ባዩ ተምሮ የማይጨርሰው ታሪክ አለ ቢሰራ በየቦታው ቢሰራ ብንማር እንደ ሀገርም ሀብት ነው ለአማራም ሀብት ነው ለአፍሪካም ሀብት ነው ፒኮ አይታቸዋል እዚህ በር ላይ እና ፒኮኩ የተሰራው አንዳንዱ ሃይማኖት ጋር ያያይዘዋል አንዳንዱ ብቻ ላቅም ያያዙታል የሚሊክ ዋናው ቢሮ ውስጥ ይው እዚሁ ግቢ ሁለት ፒኮክ ያኔ በጣውላ በቅስ ሰርተው አሉ እዛ እሱን አመተነው እዚህ ያስቀመጥ ነው ከሚሊክ መንግታት ፍለፊት ያለው የአባመላ ያብቲ አባመላ መኝታ ፍለፊት ያለው እሳቸው ቤት ዙሪያው በሙሉ ፒኮክ ነው ስእሉ ይዱና ይውት ይሄ እኔ ያልሰራሁትም የቆሸውን ያጸዳሁት ያጸዳሁት ግን መጀመሪያ ሲሰራውም ከነበረው ጊዜ አስበልጬ ነው ጥያቄ የለውም እሱ ከታደሰ በኋላ ታሪክ እንማርበታለን በቱሪዝም በጣም ሀብት ነው ሳይበላሽ ይቀጥላል ያን በማቆሸሽና በማዋረድ ክብር አይገኝም አላማው ግን እያንዳንዱ ዲዛይን ከራሱ ከሀሳቡ ከጽሁፉ ከቤቱ የመጣ እንጂ ምንም የለጠፍ ነው ጉዳይ ለም ካላመናችሁ ስትወጡ ለምሳ ሂዱና እዩት ስሚንቶ ፋብሪካ አማራ ክልል የለም ማለት ችህቴ ትልቁ ስሚንቶ ፋብሪካ ኢትዮጵያ የምታመርተውን ሲሚንቶ ፐርሰንት የሚያመርተው ሰሜን ሸዋ የዛሬ ወር ገደማ ይመረቃል በጣም ትልቁ እሱ ነው በጣም ብዙ ብራ ወጥተን ደግፈን በጣም ብርቱ ሰው ነው ሰውየውም ተጠናቋል አሁን በቅርቡ ይመረቃል እና አማራ ክልል በሲሚንቶ ሊያማ አይችልም ማለት ነው ይሄ በለውጥ የተሰራ ስራ ነው የአዊ ዞን ጋር የተነሳው እና የዋግ አካባቢ የተነሳው ጉዳይ ልማቱን በሚመለከት ልማቱን በሚመለከት እኔ ከአዊዞ ለመጣ ወንድሜ ባለችን ትንሽ እውቀት መመስከር መፈልገው እናንተ ጋር ያለው የመንገድ ችግር ጎንደርም አለ እናንተ ጋር ያለው ሆስፒታል ችግር ጎንደርም አለ ልማት በሚመለከት ሌላ ታ ተመክቶት እናንተ ብቻ ይከፋቹ እንዳይመስል እናንተ ጋር ያለው መልካም አስተዳደር ችግር ጎንደርም አለ እናንተ ጋር ያለው የተቀስቀሽ ችግሮች በሙሉ አዲስ አበባም ማለ ጅማ አለ ጎንደር አለ ለብቻ ለእናንተ የሆነ ነገር አድርጋ አትሰቡ እንደዛ አይደለም ዋግ የዋግ ያ የጀግንነቱ እንዳለችው ነው በጣም ብዙ ጀግና አለበት አሁንም ብዙ ትልቅ ስራ የሚሰሩ ጀግኖች አሉ ግን ያው ጀግንነት በልማትም መገለጽ አለበት ዋግ ጀግና ከሆነ አልምቶ ያሳየን ያንቺ አያት ቅድመ አያት ምናምኖች እኮ እነዛ የምታቂያቸውን አለም ላይ ዛሬ እንኳን የሌለ ቤተክርስቲያን ሰርተዋል በምን ሰሩ ብር ፌዴራል በግቶላቸው በጊቶላቸው ይሰሩት እንዴ ያንን ጀግንነት ነው የምፈልገው ዋግ ላይ ነው ያን ሸለቆ ሰርቶ ከቸርቸርች የሚያገናኘው ጠንካራ ህዝብ የት አለ ነው ጥያቄው አባቶች ጀግኖች ናቸው በዚህና በዚህ ሰርተው ተሸክመው የሰሩትን ነገር ጠገንኛ ለምን ለምናለን ሌላ ማናቀውን ለምን መኪናን ለምን አናቀው ትራክተርን ለምን በበሬ ማረስን እንዴት ለምን እና ጀግኖቹ ያልሻቸውን ሰብሰብ አርገሽ ስሩ በጦርነት ብቻ ጀግነት አይሰራም አርበኝነት በልማትም በሰላምም መሆን አለበት ብለሽ መንገድ አለብሽ እኔም ነግራቸዋል ነገር ግን ዋግ በጣም ታሪክ ጠገብ ስለሆነ የአማራና ትግራይ ህዝብ ነው የሚያስተሳስር ድልድይ ስለሆነ በአንዳንድ ነገር ማገዝ በጣም ጥሩ ነው ይህንን የአማራ ክልል አመራሮችም በደንብ ከልባቸው ወስደው ማድረግ አለባቸው ዋግ ላይ ከተሰበረ ድልድዩ ብዙ ነገር የሚበላሸው ያ እንዳይሆን በትብብር እንሰራለን እስካሁን ያልሽው ትክክል ነው ወደፊት አቅም በፈቀደ መጠን ሰላም ስናገኝ እየጎበኘን የሚጎል እየሞላ እንሄዳለን ግን ዋግም ይገርምሻል ባለቤቴ መጀመሪያ ሀይስኩ የሰራችው እዛ ነው ተሞክሯል ግን ከህዝቡ ደህንነትና ችግር አንፃር የሰራው ስራ በጣም በጣም ገና አስፋልቱን በዩ ሆስፒታሉም በዩ ሌሎችም ጉዳዮች ገና ናቸው ደረጃ በደረጃ በነካጃችን እየሰራ እንደምንሄድ ተስፋ አድርጋለሁ ማዳበሪያን ልክ ነው አምና ችግር ነበር ግን ችግሩን ከእኛ ጋር ብቻ ታያይዙት ና ዩክሬን ጦርነት ብዙ ነገር ነው ያበላሸው ኮንትራት የገባንባቸውም የዘገዩብን ጉዳዮች አሉ ዘንድሮም እንደው ፈጣሪ ረድቶ ነው እንጂ ዘጊተን ሮ አሁን ቀይ ባህር እንደምታዩት ስለሆነ ችግር ነበር መርከቦቻችን እየመጡ አይደለም አሁን ግን እኛ አምና ችግር ስለነበረ ወዲያው ኮንትራት ፈጽመን አብዛኛው ገብቷል የቀረውም እየገባ ነው ያለው ይሄ ችግር ደግሞ ትንሽ ረገብ ካለ የተሻለ እንደሚሆን ተስፋ አረጋለሁ ግን ማወቅ ያለባችሁ ነገር የፌዴራል መንግስት ሀያ ቢሊየን ብር ከመንግስት በጀት ማዳበሪያን ደጉሞን የገዛ ነው ማዳበሪያ እኛ እናመርትም በገዛንበት ዋጋም አንሸጥም 20 ቢሊየን ደጉመናል መሀል ላይ ማዳበሪያን የሚደልሉ የሚሸጡ ኮንትሮባንድ የሚያጉ ሰዎች ደግሞ እንግዲህ ምን ያክል ሀገር ጥፋት እንደሆነ ገብቷቸው ከዚያ ተግባር እንደሚመለሱ ተስፋ አረጋለሁ ጥሩ ነገር አይደለም ግን መንግስት እየሞከረን ያለው ወደፊትም ያለን ፍላጎት ለማምረት ነው ህዳሴን የሚያክል ትልቅ ስብራት ባይኖርብን ኖሮ እንሰራው ነበር ህዳሴ ግን በጣም በጣም ብዙ ብር የሚፈልግ በጣም ትልቅ ስራ ስለሆነ አብዛኛውን ሪሶርስ ስለወሰደብን ማዳበሪያ ፋብሪካ አልጀመርንም እንጂ ወደፊት በሀገር ውስጥ መስራት እናስባለን እሱ ነው መፍትሄ የሚያመጣው ከውጭ እያመጣን ብዙ የሚያዋጣ አይደለም ያ እስኪሆን ድረስ ግን ትንሽ መታገስ ይኖርብናል ፍርድ ቤት ችግር አለ እውነት ነው አመራር ተቀያይሯል ሪፎርም እየሞከሩ ነው አሁንም ችግር አለ ለውጥ የመጡባቸው አካባቢዎችም አሉ በቀጣዩን ተባብረን ከነሱ ጋር እንሰራለን ችግሩ ግን አለ እነሱ ጋማ አለ እኛ ጋም አለ ፖለቲካ ስልጣን በሚመለከት አዲስ አበባ ላይ ከለውጥ በኋላ መቶ ፐርሰንት እርግጠኛ ሆኝ የሚነግራቸው ነገር የአማራ ተወላጆች ባለፉት አምስት ዓመታት አዲስ አበባ ላይ ያላቸውን ስልጣን ባለፉት 30 አመታት ኖሯቸው አያቅም የፈለገ ሰው ተድራይቶ ያጣራ ድሮ የነበረው ስልጣን 25% ኦፒዲዮ 25% ባዲ 25% ዲፒኤልኤፍ 25% ደህዴን ነበረ። የፈለገ ቢያብት ስልጣኑ 25% ብቻ ነበር በአዲስ አበባ ላይ የአማራ ድርሻ ዛሬ ግን ካላጋነንኩት 33 35% አለው ከምክትል ጠቅላይ ሚኒስተር ጀምሮ ደህንነት መከላከያ ውጭ ጉዳይ አየር መንገድ በቃ ተቋማት የሚባል በሙሉ ድሮ ለአማራ ብዙም ያልተፈቀዱ ከባቢዎች አሁን በሩ ክፍት ነው እኛ የምንፈልገው አማራ ነኝ እያለ ኦሮሞ ነኝ እያለ የሚያጭበረብረውን ሳይሆን ከልቡ ኢትዮጵያ የሆኖ ለአማራውም ለኦሮሞም ለወላይታውም የሚሰራ ሰው ማየት ነው እንደዛስ እስከሆነ ድረስ ሁሉም ስልጣን ክፍት ነው ይሄ ስልጣን ለግለሰቦች ተለይቶ የተሰጣ አይደለም ቅድም ወንድሜ እንዳለው በምርጫ ነው የሰጣችሁን በምርጫ ውሰዱት ስትፈልጉ ከኛ የተሻለ ካገኛችሁ ምረጡ ችግር የለም ደሞ ታዩታላችሁ በምርጫ ህዝቡ ሲወስን እንዴት እንደምናከብር ጊዜዎች ውስጥ ታዩታላችሁ በአፈሙስ ግን በፍጹም እኛ ወታደሮች ነን የአድዋ አርበኞች ልጆች ነን ሰው በጉልበት ሊያሸማቅቀን አይችልም ማንም ቢሆን በሰላማዊ መንገድና በምርጫ ከሆነ ግን ህዝብ የወሰነበትን ነገር ለሰከንድም አናቅማማም እንቀበላለን አማራ ክልል ውስጥ ግጭት ሲፈጠር አማራ ክልል ገና ከውጊያ ወጥቶ አመት እንኳ ሳይሞላው መኪና ማቃጠል አምቡላንስ ማቃጠል ይሄ ትክክል አይደለም አማራ ክልል ይሹ ካለው በእንደዚህ መንገድ ተነጋግረን የምንችለውን መልሰን የማንችለውን በአካቸው ይቀርበሉን ብለን አልፋለን ምን ያገዳድለናል ትክክል አይደለም እሱ ለዚህ ነው የግጭቱ ጉዳይ ከባድ የሚሆነው እና እርስ ከፈለጉ በአንድ ጊዜ ይፈቱታል ችግር የለውም ላልሹ እህቴ እንደዛ ግን አደለም እንደዛ ፍላጎቶች አሉ በውስጥ ያለው ብቻ ሳይሆን ከውጭ ኮም የተከፈላቸው ሰዎች ናቸው እኮ መቀየር አይችሉም ዝም ብሎ ማድፈጥ ይችላሉ እንጂ መቀየር አይችሉም የእኛ ፍላጎት ሸኔ በአማራ ክልል ያለውም ሸኔ በኦሮሚያ ያለውም ሸኔ ህዝብ ከማገት ከመግደል ከመጥለፍ ከመዝረፍ ወጥቶ በሰላማዊ መንገድ ተነጋግሮ ትጥቁን አስቀምጦ ምርጫ ተወዳድሮ በሀሳብ አሸንፎ እነሱ እዚህ መጥተው እኛ እዛ ብንቀመጥ ምንም ችግር የለብንም የለብንም እና በአማራ ክልል ተደጋጋሚ ጥሪ ያቅርበናል አሁንም ክሩ ፕሬዚዳንት ክሩ ምክትል ጠቅላይ ሚኒስትር እባካችሁን በሰላማዊ መንገድ ገብቶ መነጋገር የሚፈልግ ሰው ካለ ይሄ ሁሉ የሃይማኖት አባት ምን ይሰራል ጎንደር ያለው ሃይማኖት አባት ጎንደር ያለውን ጎጃም ያለው ጎጃም ያለውን ወሎ ያለው ወሎ ያለውን ወለጋ ያለው ወለጋ ያለው ያስገባ እንነጋገርና እንወያይና በእኛ አቅም ይመለስ ነገር ካለ መልሰን የማይመለስ ካለ ደግሞ ለህዝቡ ህዝቡ በሚሰማው መንገድ በዚህ ጊዜ ይመለሳል ብለን እንፈተዋለን እንፈተዋለን ስልጣን እንኮን ሁለት ዓመት እኮ ምርጫ ደርሷል ብዙ አያጣላም እስከዛ በደም ተደራጅቶ መመረጥ ነው እና ሰላም እኛ ስለማንፈልግ አይደለም በየሰፈሩ አምጡና አወያዩና ይቅርታ ብለን ከሳም ካስፈለገ ከሳ ከፍለን እንታረቅ እንስማማ ችግር የለብኝም ደስ ይለኛል ሰላም ነው የምንፈልገው እንደዚያም ካላደረገ አማራ ለጥቃት ይጋለጣል እዚህ ሰፈሩ ውስጥ ችግር ያጋጥመናል በውስጣችን ያለውን ጉዳይ ብንፈታ ጥሩ ነው የኑሮ ውድነቱ መልካም አስተዳደሩ ፋብሪካው የስራ እድሉ ምላሽ እያገኘ የሚሄደው መንግስት ፋታ አግኝቶ በተሟላ አቅም ስራ መስራት ሲችል ስራ ካልሰራን ኑሮ ማስቸገሩ አይቀርም አሁን ለምሳሌ ስንዴ ዘንድሮ አማራ ክልል 5ም0 ሄክታር ነው ያቀር ነው በጋ እንደ እስከ ባለፈው ወር የነበረው ሪፖርት 100 ሺህ አይሞላም የታረሰው ኦሮሚያ ክልል 2.5 ሚሊዮን ተቀደው ሄክታር ብዙ ጥፍ ይበል ታርባይ አሁን ኦሮሚያ ክልል ስንዴ አምርቶ አማራ ክልል ስንዴ ሲቸገር ያብይ ችግር ነው ካላችሁ ትክክል አይደለም እኔ እኮ አምሩቱ እያልኩ ነው ምርጥ ዘሩን ትራክተሩን ገንዘቡን ለሁሉም እኩል ነው ማገዘው እሺ ብሎ የሰራ አያተርፋል ምን ዋጋ አለው ያለው ይከስራል ያማውት አባቶች እኮ በስፒከር የሚያስተምሩት ለሁሉ ነው ሁሉ እኩል አይጾም ሁሉ እኩል አይጸልይ ሁሉ እኩል አይከተልም ይመጣል ቸርች ይመጣል መስጊድ ይመጣል ይዘማል እኩል አይከተልም ለዚህ እኮ ነው በኋላ የሚከፈለው ሚንዳ እንደ ስራ የሚባለው እና በዚህ ተለይቶ ሳይሆን ሰዎች ሰምቶ ለመከተል ባላቸው ሁኔታ የሚመጣ ስለሆነ አማራ ክልል የመጨረሻ ምክሬ ይሄ መንግስት የሚያመጣውን ችግር ለመከላከልና ለማለፍ ስራ እየሰራን ከተማችን እያሳመር ሰላማችን የጠበቅን አይረባን መንግስት ብለን በካራችን እናባረው ችግር የለውም ስራ እያበላሽን እያፈረስን ግን አይሆን ካገዛችሁን እኛ በንጹህ ልብ አገራችንን ወደን ማገልገል እንፈልጋለን ምንም የተደበቀ አጀንዳ የለንም የአማራች ኢትዮጵያን ብቻ ማየት የምንፈልገው በንግግራችን በጽሁፋችን በስራችን አንድ ቀን ተዛንፈን ፈናናቅ መደመር ላይ ያነበቡት ነገር መሬት ላይ ያዩታል አድዋ ያዩት እንዳለ መጽሐፉ ነው ምንም ቤተ መንግስት ያለውም እሱ ነው ንግግራችንም ስራችንም ንጹህ ነው ምንዳችንም ከፈጣሪያችን ነው የተለየ ፍላጎት የለንም ከተቻለ ከተቻለ ኢትዮጵያ ከተወሰነ ዓመት በኋላ ለጅቡቲ ለሱዳን ለኬንያ መርዳት ብትችል እሱ ነው ኛ የምፈልገው እንኳን እርስ በርሳችን ግን ወሬ ስትሰሙ እናንተ ለምሳሌ አድዋ ላይ ሊሆን ይችላል በሆነ ምክንያት ወሬ ስትሰሙ እንዳለ ያው ወሬ ከምታምኑ ቆይ ላጣር አስኪ እስቲ ሊየው ብላችሁ ካላመዛዘናችሁ በስተቀረ እኛ ወሬ እየሰማ ለዛ ምላሽ የሰጠን መቼ እንሰራለን ልንሰራኳ እንኳን ይችላል ነው መንገድ የለም ድልድይ የለም ብዙ ችግር ነው ያለው ሰው ደግሞ ሁሉም እኩል አይሰራም ሰራም ብላችሁታል ከኛ የሚጠበቀው ስራ እየሰሩ ማሳየት ነው ንግግርም በንግግር መሻራ ይቻል ስራ ፈቶች እንደፈለጉ ይናገራሉ እኛ እንደፈለገን መናገር አንችልም እና ከናንተ ፈልገው እባካችሁን ስትሰሙ አጣሩ ይክፋም ይልማም መንግስት ነው አግዙት አግዙ አብራችሁ ቁሙ በጎደለ እየተመካከርን የተወያየን እየሞላን እንሂድ የሸፈቱ የወጡትን እንመልሳቸው ሰው መግደል መዝረፍ የትም አያደርስም እና መክራችሁ የሚመለስ ሰው ካለ በመመለስ የሃይማኖት አባቶች አገር ሽማግሌዎች ወጣቶችም እርዱን የምንፈልገው እሱን ነው እኛ ሰላም እንፈልጋለን። አማራ ክልል ጥይታ አያስፈልግም ትራክተር ነው የሚያስፈልገው በጣም ብዙ ደግሞ ስራ አለን እዛ እና ተባብረን አብረን ምንሰራ ጥሩ ነው መንገድ መብራት ስልክ ጤና ትምህርት በሚመለከት በሪፖርት በጣም ብዙ ነገር አለኝ መናገር የምችለው ግን ገና ስለሆነ ከጓደኞቻችን ጋር ተመካክረን አቅም በፈቀደ መጠን ለመመለስ ጥረት እናደርጋለን ባለፈው እንዳነሳ ሁላችሁ እኛ የተቀበል ነው መንግስት በዳ ፈቀ መንግስት ነው እዳ በዳ ነው ደሞዝ መክፈል አይችልም ባለፉት አምስት ዓመታት ዘጠኝ ቢሊዮን ዶላር ከፍተና ለኛ አዳ ምን ማለት ነው ሁለት ዳስ ሰራ ነበር ሁለት ዳስ አንድም ብር ግን አልተበደረም ኮመርሻል አሁን ያለው አያቀውም ልጆቻችን ነገ ይገባቸዋል ምን ማለት እንደሆነ እና በእኛ በኩል የእናንተ ምክር ሰምተን አቅም በፈቀደ መጠን ሰላምን ልማትን አምጥተን ከናንተ ጋር በፍቅር መኖር ብቻ ምንፈልገው ከዚህ የተለየ አጀንዳና ፍላጎት የለንም እናንተ ግን ነገር እንዲገባችው አረጋ አደራጅና የተወሰነውን ኦሮሚያ ላክ ሄደው ይዩት ይመካከሩ እዛም እኳ ሃይማኖት አባቶች አሉ እዛም አገር ሽማግሌዎች አሉ ተመካክረው ይዩት ይምከሩም ችግራቸውም ይናገሩ ስልጣን አካባቢም ችግር ካለ ዳታው በሙሉ አለ ይዩት ወሬ ውሸት ነው ይሄ መንግስት የተሟላ ነገር እያመጣ ነው በፍጹም ገና ብዙ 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 ስራ ይጠበቅበታል በውስጡ ያለውን ሌባ አጥርት አልጨረሰም እና በትብብር እንስራ በምክክር እንስራ አንናናቅ እንተባበር የሚሻለው እሱ ነው ከዚያ ውጭ ያለው ሀሳብ ጥፋት ነው ክላችሁን አሱቡ አሳምሩ ለማለት ነው አመሰግናለሁ